እንግዲህ ዶክተር አብይ የሄዱበት ያለው መንገድ አለ የራሳቸውን ጥቅም ለማስከበር እዛ ላይ በተለይ አዴፓ ባዴን ውስጥ ማስቀመጥ የሚፈልጉት ነገር አለ ያስቀመጡትም ያለው ነገር አለ እሳቸው እንደው በተለያየ ጊዜ ከሚናገሩት እንተነሳ ጸቡ በትግራይና በአማራ ህዝብ መካከል እንደሆነ አድርጎ የማሳየት አሁንም ትናንትና የተናገሩት እኮ ወሎ መሃል ላይ ድልድይ ሆነ አስተርቀ ሲሉም እኮ ትግራይና አማራ ራሱን የቻለ ጠብ እንዳለው አስመስሎ ነው የገለጹት አማራና ኦሮሞን የማስታረቅ ኃላፊነት አለባችሁ ነው ያሉት። ይሄ ማለት ምንድነው? ራሱ ኢንቴንሽኑ አማራና ኦሮሞ እርስ በርሱ ጠብን ውስጥ እንደገባ አድርገው ፖለቲካሊ መስራት ፈልገዋል ማለት ነው። ነገር ግን ያ አይደለም። ፖለቲካል ድርጅቶች የራሳቸው ኢንተረስት እንጂ ህዝብ ለህዝብ መስራት የሆነ ጠብ እንደሌለው ማንም የሚያውቀው ሀቅ ነገር ነው ማለትና ምን ማለት ይችላል? ከአዲፓ ጋር ተያይዞ ያለው ነገር ነው። አዲፓው ነተረውጧል ወይ ነው? ቀደም እንዳለው ሶስት ኃይል አለ የሚለው ነገር እኔ እስማማለሁ በሱ ግን አንድ የሶስተኛ መጨረሻ የተከሰው ለማያማራን በህግተኝነት ተቀብለው ያማራ ህዝብ በሚገባው ቆማናና ስፋት ልክ ጥቅሙ መከበር አለበት ማንነቶቹ መመለስ አለባቸው ግዛቶቹ ወደ ነበሩበት መመለስ አለባቸው ብሎ የሚያስብ ኃይል አለ። እሺ መልካም እነኚህ ሰዎች አንደኛ አሁን እነማን እንደሆኑ ያወቀናቸው አይደለም እኛ እውነት ለመናገር ያወቀናቸው አይደለም በግልጽ ይንገሩ እነማን እንደሆኑ በግልጽ ይንገሩን እንደግፋቸው አረሞቻቸውን ለመንቀል አይደለም እኛ አብረን ልናግዛቸው ፍቃደኞች ነን አረሞቹን ለመንቀል ከአማራ ህዝብ ጥቅምና ከአማራ ህዝብ ፍላጎት ውጭ የሚንቀሳቀሱትን ምክንያቱም እኛ በአዴፓን እኮ እንዲያው ቢተከሙበት ሳይገሉን ቀርተው ሁላችንም እንግዲህ የነበረብንን ጫና ታቃለ አግባውም አባይም ዘመን ሁላችንም የነበረን ጫና የነበረን መገፋት የነበረን መሰደድ የኛ ጫና በሁሉም የአማራ ህዝብ ድርሷል በደሉ ጉዳቱ ያን ቂም ሳንቆጥር ነው እንዲመሩ እውነት አማራ ከሆናችሁ ይሄን ታላቅ ህዝብ የሚጠይቀውን ጥያቄ መሸከም ከቻላችሁ ከጎናችሁ ነን ያላችሁ ገና አልተጠቀሙበትም። አገው እንደሚቀድም ያለው ነገር አለ። ኦሮሚያ ላይ ህዝብን ሲበድሉ ህዝብን ሲያሳቀቁ መከራ ሲያሳዩ የነበሩ ሰዎችን ባንድ ይጠራሉ። አጥዋል ሲደመር እኔ አንዴ የኮሙኒኬሽን ሐላፊውን አቶ አሰማ ያስረሰን ኢንተርቪው አድርገው ነበርና 70% የሚሆኑ የታችኛው አመራሮችን ቀይረናል ብለኛል። እኔ ጎንደር ነው የምኖረው ለምሳሌ። እንታውቃቸው ሰዎች ናቸው ዛሬ እንዲያውም ከ መስሪያ ቤት ተቀይረው አድገው ወይ ዞን ገብተው ወይም ክልል ገብተው ወይም ፌደራል ገብተው ወርጫቸው አብጦ እንዲያውም ሲያዩን የደም ስራቸው ሁሉ እየተገተረ አይናቸው እየቀላ ያለ ሰዎች እና ዋናው ህዝብና መንግስትን የሚያገናኘው የታችኛው አካባቢ ያለው ሰው መሰረትን የምትለው ቀጥታ ከህዝቡ ጋር የሚገናኘው በየቀኑ ከህዝቡ ጋር የሚገናኘው መሪ ላይ ነው። ስለዚህ የለውጥ ኃይል እውነት እነኚህ የለውጥ ኃይል የሚባሉት አንደኛ እንወቃቸው በግልጽ ነከሌ ናቸው ብለን እንወቃቸው በግልጽ እንደግፋቸው አውጥዋል። እዛ ታች ደግሞ ቅድም በባትሪ ብሏል እኛ አግባው በባትሪ ሙር ሞልቷል እንዲያውም በሳት የተፈተነ ሲታገል የነበረው ኃይል እኮ ዛሬ ለማኝ ሆነ ያለ ሲታገል የነበረው ሰው እኮ አቋጣሪ አጥቶ የቤት ክራይ መክፈል ያቃተው ኃይል ነው ያለ አምሮ ያለው በሳት የተፈተነ የህዝቡንና የሀገሩን ጥቅም አሳልፎ የማይሰጥ አውጥዋል። በስር ቤት የማቀቁትም በሰባራ የመጡትም እነሱም ማለት ነው አልባሌ ቦታ ላይ ነው እየተዋለ ያለው። ስለዚህ እንዲያውም እነኚህ ሰዎች ደግሞ ወደፊት ምናልባት የክልሉም ስጋት ሊሆኑ ይችላል ማሰብ ካለባቸው ምክንያቱም በእርግጥ ለጥቅም አይደለም የታገለው ይሄ ለማህበረሰቡ ግልጋሎት ነው አሳልፎ የሰጠው ህይወቱ። ስለዚህ አሁንም ማህበረሰብ ለአገልግል የሚገባኝን ቦታ ሀገሬ ልጥቀም በከንቱ አላሳልፍ አሁንም ትላንት ሲያባሩት የነበሩ ሰዎች መታወቂያ እንኳን ሲከለከሉት ነገ ረጥራይ ጫካው ሊመጣ ይችላል። ስለዚህ ታች ያሉ ሰዎች አልተነኩም። 70% ያለው አቶ አሰማህ አይደለም 70% 30% አልነካቸዋቸውም። ታች ወረዱ እኔ አንድ አጭር ነገር ተናግሬ ልለ አቶ ዶክተር አምባቸው ወደ ስልጣን ከመጡ አሁን አዲሱ ካቢኔ ማለት ነው ከመጡ በኋላ በተለያዩ የአማራ ክልል ትልልቅ ከተሞች እየዞሩ ስብሰባ አድርገዋል። ምንድነው የስብሰባው ዓላማ? የህዝቡን ትርታ ማዳመጥ ነው የህዝቡን ጥያቄ ማወቅ ነው የነሱ። እኔ በአጋጣሚ ጎንደር በነበረው ስብሰባ ዶክተር አምባቸውና አቶ ዮሐንስ ቦያሎ ሲመጡ
በኩፖን መሆኑን አላወቁም ነበርኩ። ግን አንድ ጓደኛ ስላለ የዛ አካባቢ ያውን ካለቀበሌ ያውን ካለክፍለ ከተማዬ ኩፖን ሰጠ። እስቲ ገብቼ ልየው ይመን። ወጣቶች ገብተው ጥያቄ ለመጠየቅ አሰፍስፈው የተላንትሮቹ ካድሬዎች ዛሬ የለውጥ ሐዋርያ ሆነው ወጣቶቹ ጥያቄ ያላቸው ወጣቶች ገፋቸው ማለት ነው። ካድሬዎቹ በካድሬዎቹ መልመላ ነው እንግዲህ የህዝብን ተረታና አዳምጥ ይያሉ እነ ዶክተር አምባቸው ሲዞሩ የከረሙት። እኔ እዛ አዳራሽ ውስጥ ገብቼ በወያኔ ዘመን የነበረው የዳቦ አቆራረስ የፈንድሻ አፈነዳደት እንኳን አልተቀየረም። ትላንት ሲያሳድዱን የነበሩ ካድሬዎች ናቸው እንትን አድርገው ይሄ ምንድነው የሚባል ባጅሪ አድርገው መለየ ነገር አድርገው አስተናጋጁ ነው መድረኩ ተቆጣጥሮ ጃኑ ለብሰው እንዴት ነው እነዚህ ሰዎች ጋር ታዳብ እንትን ምትለው ለውጣል ለምትመጣ ብቻ አልተለወጡም ነው አሁን በተግባር አልተለወጡም መሬት ላይ ለውጥ አልደረሰም ነው እያልኩ ያለሁት መሬት ላይ ለውጥ በፍጹም አልደረሰም አሁን ለውጥ የለም ቀደም ቆጥ ደምደምናል ለውጥ የለም ብለናል ግን አሪፋ ለምን ለውጣው አሁን በምን ያው አዲስ ካቢኔ ሪፕሬዘንት ተደርጓል እነዚህ ካቢኔዎች አሁን ቁጭ ብለው ከህዝብ ጋር ተነጋግረው አዲፓን ሪፎርም ለማድረግ ግዛግን ተው ጊዜ እንዳያገኙ ያደረጋቸው ማን ነው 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 እኔ ማሳቤ ላይ ነው ይቀጥላል ተቀጥላለ እስኪ ይግለጽና ተቀጥላለ ግዴለ በቂ ጊዜ አግኝተዋል ወይ ነው የአማራ ክልል መንግስት የተለያየ አጀንዳ እየተሰጠው በስራ በሳት ማጥፋት ተጠምዷል ችግሮቹን ስርነቀል በሆነ ነገር መፍታት አልቻለም እንጂ አሁን ነው ሰው ኮስ ስርነቀል የአማራ ህዝብ እንዳይፈናቀል ማድረግ አለበት እንግዲህ ይሄ ደግሞ ከሱ አጀንዳዎች በሆነ መንገድ አጀንዳ ተሸካሚ ሆኗል ማለት ነው። አጀንዳ ተሸካሚ ተሸካሚ ሆኗል አጀንዳ እየተፈጠረለት ዳቲ ሲስፈለ ወረወረለት ተፈጠረ አጀንዳ እየተፈጠረ አጀንዳ እየተፈጠረለት አጀንዳ ተሸካሚ ሆኖ እንዴ በቃ ቀላል ቀላል ነገሮች አይደለም የተፈጠሩት እኮ ምራብ ጎንደር ላይ የተፈጠረው ነገር ማየት ይችላል የውክልና ጦርነት ተፈጥሮ ስንት ነገር ተፈጠረ ያንንም የሰሰሰራ ቢሻንጉል ጉሙዝ ላይ ምድረገይ ላይ የተፈጠሩ እነዚህ ቀላል ሾች አይደሉም መሰረቱ ክልሉ ሊያናጉ የሚችሉ ጣጣዎች ነው ግዜ አላገኘም በነገራችን ላይ ባዲን ውስጥ ለውጥ እንዲመጣ ይፈልጉ በርካታ አመራሮች እንዳሉ ይሰማኛል እኔ በተለያየ አንትሮች ይሄን ይከዳል ይላል ማለት አዎ ግን ያን ነገር እንዳይሰሩ ያደረጋቸው ትራለ ግዜ አላገኙም በሚለው እኔ መስማማለሁ ያን አጀንዳ ክፍት አድርገው እየሰጡ ያሉ ከነሱ ፌሌሪቲ ከነሱ ውድቀት የመነጨ ልክ ነው አሁን በሶስት በአራት ተከፋፍሏል ብላችሁ ገልጻችሁታል ይሄን ነገር ታክል አድርገው እንግዲህ አብሮ በውጭ ተመሳሳይ መስሎ አንድ መስሎ ይሄን ከኦዴፓም ጋር ከፌደራል መንግስቱ ጋር እየተሻለና መልካም የሆነ ግንኙነት እንዳላቸው አድርገው የገለጹ ግን ከዛ መዋቅር ባላለፈ መንገድ በየክልሉ በአማራው ውስጥ እና ከአማራው ውጭ በተለያየ ቦታዎች ላይ የሚኖሩ አማራዎች ተለይተው ጥቃት እየተፈጸመባቸው ባለው ሁኔታ ያማራ ላይ ያለው ይባዲን አመራር በራሱ አጀንዳዎችን ተሸክሞ በዛ ላይ ሰዓት ለማጥፋት ሲሯሯጥ ነው የምታዩ እንጂ ችግሮቹ ከመፈጠራቸው በፊት አንድ እንዳመራር አመራር ኃላፊነቱን ተወጥቷል ወይ ያንን ኃላፊነት እንዳይወጣ ያደረጉት ማነቆዎቹስ እርስ በርሱ ትክክለኛ ተገቢ የሆነ ትግል እያደረገ ነው ወይ ትግል ቢያደርግ ኑሮ እኮ አሁን አጣብቂኝ ውስጥ የገባው ሁኔታ እንዳለ እናውቃለን የነሱ አጣብቂኝ ውስጥ መግባት ለአማራ ህዝብ አጣብቂኝ ውስጥ አስገብቶታል ለምን ዛ ያለው ትክክለኛ ለውጥ ውስጥ ገብተው እንዲሄዱ ይፈልጋል ይፈልጋል ህዝቡ ይፈልጋል ያማራ በአዴፓን ባላባ አሁን እኮ የኛባል አልገባችሁም አዴፓ ከታች ከላይ ድረስ ሪፎርም ከተደረገ ወደ ምን ሊገባ ነው ሁለተኛ ጥያቄ ያማራ ጥያቄዎች አሉ አጀንዳዎች አሉ እነዚህ ያስመለስ ነው እነዚህ አጀንዳዎች እንዳይመጡ እነዚህ አጀንዳዎች እንዳይመለሱ በውጫዊና በውስጣዊ ኃይል ጠምዶ ቦምብ እየተወረወረ ያን ቦምብ ለማጥፋት እየተሯሯጡ ክልሉ እየተተራመሰ ነው ያለው አመራሮቹ ቁጭ ብለው ለምን ነገር አንደኛ እዚሁ ያዲፓ አመራር
እንቅፋት ነው። እዛው ውስጥ የወደድን የወደድን ተግባር እየሰራ ይዋትን ስራ እየሰራ ያለው። ስለዚህ በህዝብ ተጠርተው ክልሉ አሁን የተፈሰፈሰ አምራን ነው እንደተጠራመሰ እንድሩ እንዲፈልጉ አካላት አሉ ነው። ስለዚህ አሁን ቁጭ ብሎ ምን አሁን ነገር ያለውኮ ህዝቡ አይገብቶኛል። ህዝቡ ተሰላችቶ አሁን እንድነው አጀንዳ ተስፋን ይቆል ህዝቡ ተተራሽቶ አሁን ያማረው ቢሄርተኛል አይደል ይባል። ሁለቱ ተጋጭቶ ክልሉ ባዶ ሆነላቸው ሪፕሬዘንት ማድረግ የሚፈልጉ ሰዎች አሉ። ወጣለ ስለዚህ እኛ አሁን ምን ያለበት ማስተዋል ያለብንና አዲባ አሉ ለውጥ አመራሮች አሉ። እሱን ያለባችሁን ጫና ምን ውጪው ነው ስጠፈናችሁን እንመልከትላችሁ። ቀጥለን ደግሞ ስናግዛቸው እኛ ስንደማመጥና ስንቻቻል ያ አማራ እንደ አማራ አጀንዳ ተቀብለን ማስተዋል ካልቻለ እነሱን ገፍተን ከጣልን ማን ይመጣ? እኔ አዲባ ተገፍተው ወደ ቀይ የሚላመለካከት አይደለም ያለኝ ወጥዋል አዲፓን ግፍተን ከነሱ መሰረቱ ነገለን እንጣል የሚል አመለካከት የለኝም። ለምሳሌ ለበለ ዶክተር አምባቸው እንዲመጡ ወደ ፕሬዝዳንትነት እንዲመጡ ከደገፋቸው ሰዎች መከከል አለኝ አይደል? ሁላችን ደግፈን በተመረጡ ማግስት ግን እንዲያ የህዝብ አመኔታ አግኝተው አምቦ ላይ ነው እንድን ነው ያሉት። አዲፓ በኦሮሚያ አዲስ አበባ ላይ ኦሮሚያ ልዩ ጥቅም ያለው ህገ መንግስቱ ሳይሸራረፍ እና እናስተብቃለን ነው ይህ ህገ መንግስት የማን ህገ መንግስት ነው? ወጣ ፊለሪታቸውን እኮ ያመጡት ያሉት ራሳቸውን ጭምር ናቸው የለውጣ ያላችሁ ብለ ስናስባቸው ነበር። ኬሚሴ ላይ ምንድነው ያደረኩት? ከኦነግ ባንዲራ ጋር አይደለም እኔ በጣም ያዘንኩት ያንዴ አስተውሳለሁ። ዳሽን ራስ ደጅን ተራራ ሲቃጠል እስራኤላውያን የሳተ አደጋ ሰራተኞች መጥተው ነበር። የቴንኪው ፕሮግራም ጓሃ ሆቴል ተዘጋጅቶ ነበር አዘጋጅተን ነበር። በዛ የቴንኪው ፕሮግራም ላይ የአበን አርማ እንትን አትሮኑስ ላይ መነጋገሪያው የቤተ አማራ አርማን አትሮኑስ መነጋገር ይሆን። ዶክተር አምባቸው ድንገት እዛ ቦታ ላይ ተገኝተው ከቴንቱ ፕሮግራሙ ላይ ሲመጡ አትሮኑስ ላይ ሄደው ወጥተው መናገር አልፈለጉ። ምክንያቱም እዛ አትሮኑስ ላይ የአበንና የቤተ አማራ አርማ አለና ከዛ ውስጥ ገብተው ፎቶ መነሳት አልፈለጉ። ከዛ ውስጥ ገብተው ቪዲዮ መቀረጽ አልፈለጉ። ቆይ አስጨርሰኝ ይጨርሳ ገን ይውልኝ አንተ ቀርበን እናገዛቸው ይያልከ ነው ቀርበን እንድታገዛቸው መረቃመቻች ተወልነ ያቃል የታገለው ቅድም ተናገረ ያለው የታገለውን እያንኳኳን ማዳው ያላገኙ ነው እንደቆይ እያንኳኳን እየሄድን እንኳን በራቸው ሁሌም ጥርቅም ብሎ እየተዘጋ ነው። ገብቷል? ለምንድን ነው እንደዚህ የሚሆነው? ከታች ያሉት ሰዎች አይ ከታች ያሉት ሰዎች ቅማንት ጦርነት ሲከፈት ከሚሴ ምድረገኝ ጦርነት ሲከፈት ሸዋ ምንጃር ጦርነት ሲከፈት ጦርነት የሚከፍቱ ሰዎች እኮ በዋናነት ከኦዴፓ በተጨማሪ አሁንም በህዋት መዋቅር ውስጥ ያሉት የጸጥታ ኃይሎች ናቸው። ወጥቷል? አዲፋ እኮ ኮስቱ ነው ጀነራል አላሳምነው ጽጌ እግር ከወርቻ አስሮ እንዴ የለውጥ ኃይሉ እኮ ከነ ጀነራል አላሳምነው ጽጌ ጋር ቢቀናጅ እንኳን ህዝብ እየደገፋቸው ባንዴ ተአምር መስራት ይችላል ወይም የፈሩት ነገር አለ። በቀድም ያልኩ በግልጽ ንገሩን ያልኩ ምክንያቱም አንድን ስርዓት ለማስተካከል በዋናነት ጸጥታው የሚያዘለብ እንደ መታደል እንደ መልካም አጋጣሚ ደግሞ የባአዴም ወይም ደግሞ የአዲፓ ሰዎች እውነት የህዝብ ወገንተኛ ነን ብለው የሚያስቡ ከሆነ ጸጥታው አንደኛ እንደ መልካም አጋጣሚ ከህዝብ ወገንተኞች ተይዟል። ሁለተኛ እነኚህን የህዝብ ወገንተኞች ማህበረሰቡ እየደገፋቸው ነው። ሶስተኛ እነዚህ ሰዎች ደግሞ ከነኚህ ሰዎች ጋር ከመጡ የማህበረሰቡ ድጋፍንም ያገኛል። ወጥዋል? ይሄ እንደዚህ አይነት ነው። እውነት ነው። አሁን እኔ ለገባበኝ ጣልቃ እናንዳ ለማሳጠር ያህል ነው። አዲፓ ወይም በአዲፓ ውስጥ ያሉ ለውጡን የሚፈልጉ አካላት እውነተኛ አማራዊ ወኔ ተላብሰናል፣ የአማራ ህዝብ ጥያቄዎች ሀቀኛ ጥያቄዎች መመለስ አለባቸው የሚሉ አካላት እንዳሉ ሆኖ በዛው ውስጥም ደግሞ ጎታቾች አሉ፣ የተለያየ ተልኮና ሚሽን ያላቸው ሰዎች እንዳሉ ገልጸናል። ነገር ግን እነዚህ የለውጡ ኃይል ወይም ለውጡን የሚፈልጉ አካላት በራቸውን ክፍት አድርገዋል ወይ የሚለው ጥያቄ ተገቢ ጥያቄ ነው። የታሰሩትን በእስር ቤት ሲማቆቀቆዩትን ማየት እንችላለን። ከራስ ጀምሮ እኛም ጀምረን በጣም ጥሩ ልንመጣለን። ከዛ በኋላ በርሃ ላይ ከፍተኛ ግፍና በደል ተፈጽሞባቸው የመጡትን አቅርቦ በማወያየትና የትግሉ አካል የለውጡ አካል እንዲሆን በማድረግ እንዲያው ፋኖ ማለት ምንድነው መጠቃት አለበት የሚለው እዛ ውስጥ እንግዲህ የለውጡ አካል ይሁን አይሁን እሱን አላውቅም። እንደዚህ አይነት አስተሳሰብ ሁሉ የሚያራምዱ አካላትና ድጋፍ ያላቸው ሰዎችም እንዳሉ እያየን ነው። እያገደሉ ነው፣ እየገፉ ነው። ከገፉ ማለት ደግሞ ምንድነው ለውጡ ምን ያረጋግጥ በላ መከን እንቅፋት ይሆኑ ወጥቻ እንዳይመጣ ያም ሆነ ይሄ ግን
አዴፓ እንደ አዴፓ ተለውጦ ያማራን ህዝብ መብትና ጥቅም ፍላጎት እንዲያስከብር ሌሎች አደረጃጀቶችንም ሳይነቅፍ የሉናን እናስከብራለን የተነሱ አደረጃጀቶችንም ነቅፎና ጠርፎ ለመጣል ሳይሆን በጥላትነት እየፈረጀና ጥሎ ለማለፍ ሳይሆን እንደተባለው ሸራይ የሆነ አይነት መንገድ እየሄደ ካልሆነ ያማራ ህዝብ መብትና ጥቅም ሊከበር ይችላል እናስባለን። እሺ በነገራችን ላይ እኛ ይሄ ለውጥ የተባለው ነገር ያልተለወጠው ምንድነው? አሁን ጥሩ ነገሮች አሉ የሚባለው ይሄ መደራጀት ነው። ከቦታ ሐሳብን በነጻነት መግለጽ ነው። ከዛ ውጭ አሁን ሰሜን ጎንደር ምዕራብ ጎንደር ለመሄድ እኮ ደህንነት ስጋት አለ፣ የጸጥታ ስጋት አለ እኮ። ሰዎች ዜጎች ከቦታ ቦታ መንቀሳቀስ አልቻሉ እንዴ? የአማራ ብሔርተኝነት የሚደግፉ የባዕድን አመራሮች አሉ ነው ኖርማል። ይህን ላይ ዘመረ እንጂ አልተለወጠም። ባዕድን አልተለወጠም። ቤታከም እያለ ኮደዋል ነው። በነገራችን ላይ እኔና መምህር ዘመነ አባ ገብረ ኢየሱስ የዋልድባው ምታስታውሶች ሆነ እሳቸው ሆነ ከዋልድባና ከማህበረ ስላሴ ገዳሞች አባቶችን ይዘን ሰሜን ማዕከላዊ ጎንደር ዞን ገባል። የቅማንትና የአማራ የሁላ ህዝብ ሳይፈናቀልና ሳይገደል ይሄ ተደግዟል። በቃ እያያችሁት ነው። ይህን ነገር ጀስት እኛ ማስቆም እንችላለን። አንደኛ እኛ ይቆጨናል፣ የአካባቢው ሰላም ያሳስበናል፣ የህዝቦች አንድነት ያገባናል። እነዚህ የሃይማኖት አባቶች ደግሞ በሃይማኖት አባትነታቸው የሙስሊም አባቶችን እንጨምራለን አሉ። መለኮሶቹ ራሱ የሙስሊም አባቶችን እንጨምር ነው አሁን ለጊዜው እኛ ስለተገናኘን ነው ብለን ይህን ነገር ማስቆም እንችላለን። ሙስሊሞች በአመታቸው በፍቅራቸው መሰረት የራሳቸውን የምተከታዮች የሚያወዙበት የገሰሱበት ነገር ይኖራል። የእኛ ደግሞ ግዝት የሚባል በዛ ባህል እየገዛት ነው። እንዲህ ብታረግ ሰው ወደ ጥይት ወደ ሰው ብትተኩስ ቤት ብታቃጠያል እየገዛት ነ ንግባና ማህበረሰቡን ገዝተው ከዛ በኋላ እኔና በምር ዘመነ የሀገር ሽማግሌዎችን ህዝብ ያስታርቁ የሚችሉ ሰዎችን እናውቃቸዋለን። የእውነት የሚቆጫቸው የሚያማቸው ከአማራው ከቅማንቱ ወገን እነዚህ ሰዎች እንረጥና ይሄ ነገር ይሁን በህግ መጠየቅ የሚገባቸው ኃይሎች ደግሞ በህግ እንዲጠየቁ እናደርጋል። አያገባችሁም የማዕከላዊ ጎንደር ዞን አመራር